ተማሪዎች እንዴት ናችሁ? ይህ ጥያቄ ምን ይለናል? The picture has an area of 80 square centimeters. What is the width of the picture? ይለናል. ይህንን ወደ አማርኛ ስንተረጉመው ይህ ስዕል ኤሪያ ወይም ስፋቱ 80 square centimeter ነው. እንግዲህ square centimeter ስንል ሴንቲሜትር ካሬ እያለን የምንጠራው የአማርኛ አባባል ነው ማለት ነው. ስለዚህ ይህ ስዕል ኤሪያው ወይም ስፋቱ 80 square centimeter ሴንቲሜትር ካሬ ነው። የስዕሉ ርዝመት ስንት ነው ይለናል። እንግዲህ ከዚህ በፊት እንደተነጋገር ነው ኤሪያን ወይም ስፋትን ለመለካት ስኩዌር ዩኒትስ እያለን ነበረ። ስኩዌር ዩኒትስ ስንል ያው የምድቡን ወይም ይሄ ሴንቲሜትር መሆኑን ሳናውቅ ወይም ስለ ሴንቲሜትር እያወራ ይሆን ስለ ኢንች እያወራ ይሆን ስለ ኪሎ ሜትር እያወራ ይሆን እርግጠኛ ባልሆንበት ሰዓት ኤሪያን ለመመተር ወይም ደግሞ ስፋትን ለመለካት እቺን የምትመስል እንደዚች አይነት እንደመለኪያ አድርገናት እቺ አንድ ዩኒት ናት እቺኛውም አንድ ዩኒት ናት እቺናቺ ማለት ነው። አንድ ዩኒት ናቸው ብለን በዚች አማካኝነት በእንደዚች አይነት ካሬ ወይም ስኩዌር አማካኝነት የተለያዩ ነገሮችን ስንለካ ነበረ። እንግዲህ ይሄ የሚለን እቺ 1 ሴንቲሜትር ከሆነች እቺ 1 ሴንቲሜትር ከሆነች እቺኛውም ርዝመቷ ይሄ 1 ሴንቲሜትር ከሆነ እዚህም 1 ሴንቲሜትር ከሆነ እቺ 1 ስኩዌር ሴንቲሜትር ትሆናለች። ስለዚህ አንድ ይሄ ስዕል 80 ስኩዌር ሴንቲሜትር ነው ስፋቱ ስንባል እቺ ስኩዌር እዚህ ውስጥ 80 ጊዜ ትገባለች ማለት ነው። ስለዚህ እቺ የምትለካው በዚች ሲሆን እቺ 80 ጊዜ እዚህ ውስጥ ብትገባ ወይ 80ዎቹ እንደዚች አይነት ካሬዎች ወይም ስኩዌሮች እዚህ ውስጥ ቢደረደሩ የልኬታቸው ነው ማለት ነው። የዚህ ልኬት ነው ማለት ነው። ገብታችኋል አይደለ? ትንሽ አወናበድኳችሁ። እና በፊት እንደተነጋገር ነው የሬክታንግልን የማንኛውም ሬክታንግልን ስኩዌርንም ጨምሮ ማለት ነው ኤሪያ ስንፈልግ የግድ ውስጡ ስንት አይነት እንደዚህ አይነት ስኩዌሮች እንዳሉ መቁጠር የለብንም። እንደዛ ከማድረግ ይልቅ ይሄንን ርዝመት እና ይሄኛውን ደግሞ ውርድ አንድ ላይ በማባዛት ማለትም ይሄ ሌንግዝ ብለን ብንጠራው ይሄንን ሌንግዝ ብለን ብንጠራው ሌንግዝ ብዬ ልጻፈው። ያው እቺ ቲኤች የምትለዋ ድምፅ በእንግሊዘኛ በአማርኛ ዝ እያልን ስለምንጠራት ማለት ነው። ከዛ ይሄኛው ደግሞ ዊድት ነው ብንል እንደዚህ ብለው በአማርኛ ሁለቱ ሲባዙ ኤሪያውን ይሰጡናል ማለት ነው። ማለትም ይሄ ሲባዛ በይሄ። ስለዚህ ይሄ በስዕላችን ወደ ስዕላችን ብንመጣ ይሄ ዊድት ይባላል። እንግዲህ ርዝመትም እንለዋለን መሰለኝ በአማርኛ። ይሄኛው ደግሞ ሌንግዝ ወይም ውርድ ልንለው እንችላለን። አንዳንዴ ይቀያየራሉ። ብቻ ግን ይሄ ሲባዛ በዚህ መሆኑን ኤሪያውን ለማግኘት እሱን ብቻ መረዳት ይኖርብናል። ስለዚህ ይቅርታ አቋርጬው ነበረ። ስለዚህ ኤሪያ ወይም ስፋቱን ለማግኘት ከፈለግን ዊድትን ከሌንግዝ ጋራ ማባዛት ይኖርብናል ማለት ነው። ማለትም ይሄ ሲባዛ ይሄ መሆን ይኖርበታል ማለት ነው። እና ጥያቄው ላይ 80 ስኩዌር ሴንቲሜትር እንደሆነ ነግሮናል። ምኑ? ኤሪያው። ስለዚህ ኤሪያው እንደተሰጠን እናውቃለን። ስለዚህ 80 እንደዚህ ነው። በነገራችን ላይ 80 ሴንቲሜትር ስኩዌር ማድረግ ማለት እንችላለን። ይሄ ምን ማለት ነው? እንግዲህ ይሄ በሴንቲሜትር የሚለካ ነገር ነው አይደለ? ርዝመቱ ወይም ዊድቱ። ይሄ ደግሞ ውርዱም በሴንቲሜትር የሚለካ ነገር ነው። እዚህ ጋር እንደውም ተሰጥቶናል 10 ሴንቲሜትር ተብሎ። ስለዚህ ኤሪያውን ለማግኘት ይሄንንና ይሄንን እናባዛለን። ግን ቁጥሮቹን ብቻ ሳይሆን ምድቦቹን ወይም ዩኒቶቹንም እናባዛለን። ስለዚህ 10 ሴንቲሜትር ሲባዛ የሆነ ነገር ሴንቲሜትር እና ሴንቲሜትር አንድ ላይ ሲባዛ ያው ሴንቲሜትር በራሱ ሁለቴ እንደተባዛ ለማሳየት ነው። እዚህ ጋ ኃይለ ቁጥር ወይም ደግሞ ኤክስፖነንት የጻፍ ነው ሴንቲሜትር ስኩዌር ብለን የጻፍ ነው ማለት ነው። ስለዚህ ኤሪያው 80 ሴንቲሜትር ስኩዌር ነው ይለናል።
ዊድቱን ወይም ርዝመቱን አላወቅነውም። ስለዚህ w ልንለው እንችላለን። ሲባዛ ይሄ ለንግቱ ወይም ደግሞ ውርዱ ልበለው፣ ውርዱ ደግሞ 10 ሴንቲሜትር ነው። ስለዚህ 10 ሴንቲሜትር ብዬ እዚህ ጋር ጽፋለሁ። አሁን እንደ ማንኛውም የአልጀብራ ጥያቄ ይሄንን የዚህን ዋጋ የዚህን ቫሪያብል ዋጋ ነው የምፈልገው ማለት ነው። ማለትም ምን ቁጥር ነው በ10 ተባዝቶ 80 የሚሆነው? ስለዚህ እንግዲህ ዊድታችን ወይም ርዝመታችን 80 ሴንቲሜትር ስኩዌር ሲካፈል ለ10 ሴንቲሜትር ይሆንና 8 ሴንቲሜትር ነው ማለት ነው። 8 ሴንቲሜትር። ስለዚህ መልሳችን 8 ሴንቲሜትር እንደሆነ ወይም ሴንቲሜትር ነው የምንለው እኛ፣ ሴንቲሜትር እንደሆነ በትክክል መልሰናል ማለት ነው። ተማሪዎች አሁን ደግሞ በጣም በጣም ቀላል ጥያቄ ነው የምንሰራው ለመለማመድ ያህል። A rectangle has an area of 24 square meters. The width of the rectangle is 4 meters. What is the length of the rectangle? ይለናል። ወደ አማርኛ ስንተረጉመው የአንድ ሬክታንግል ኤሪያ ወይም ስፋት 24 ስኩዌር ሜትር ሜትር ካሬ ማለት ነው። ያው ሜትር ካሬ ሲባል ሰምታችኋል አይደለ? ያው ኤሪያን ነው የሚገልጸው ወይም ስፋትን ነው የሚገልጸው። ስለዚህ የሬክታንግሉ ዊድት ወይም ርዝመት 4 ሜትር ነው። ሌንግቱ ወይም ውርዱ ስንት ነው ነው የሚለን። እንግዲህ እዚህ ላይ ስዕል አልተሰጠንም፣ ግን የተሰጠን መረጃ ያለ ስዕል ጥያቄውን ለመመለስ እንችላለን ማለት ነው። የተሰጠንን መረጃ በመጠቀም ያለ ስዕል ጥያቄውን ለመመለስ እንችላለን። ያው በፊት እንደተነጋገር ነው ኤሪያ እኩል ይሆናል የአንድ ሬክታንግል ኤሪያ ማለት ነው ሌንግት ታይምስ ዊድት። ይህ ማለት ስፋት ማለት ሌንግት ምንድን ነው? ሁሌ ይምታታብኛል። ሌንግት ማለት ውርድ ማለት ነው። ውርድ ሲባዛ በርዝመት ይሄ ማለት ነው። እና ኤሪያው ተሰጥቶናል አይደለ? ኤሪያው ስንት ነው? 24 ስኩዌር ሜትር ነው አይደለ? 24 ስኩዌር ሜትር። ስለዚህ 24 ማለት ትችላለው። ሌንግቱ ተሰጥቶናል አልተሰጠንም? ዊድቱ ግን ተሰጥቶናል፣ ወይም ዊድት ወይም ርዝመት የምንለው ማለት ነው 4 ሜትር እንደሆነ ተሰጥቶናል። ስለዚህ ይሄን ያልታወቀ ኤል ወይም ሌንግት ለማወቅ ምንድን ነው የምናደርገው? በሁለቱም በኩል በ4 እናካፍላለን። ስለዚህ ይሄ ስንት ይሆናል? 24 ሲካፈል ለ4 6 ሜትር ይሆናል ማለት ነው። ሜትር እንግዲህ ጥያቄውን በዚህ ሁኔታ መልሰናል። የግድ ስዕል ላይ ከስዕል ጋራ መሆን የለበትም። ያው ይሄንን እስከገባችሁ ድረስ ይሄን ፎርሙላ እስከገባችሁ ድረስ ማንኛውንም ጥያቄ በተለይ ደግሞ ሬክታንግልን የሬክታንግልን ኤሪያ የሚጠይቅ ጥያቄን መመለስ ትችላላችሁ ማለት ነው።